سلام تنسلين لهو لا چوم تتوك بيسوچي سلام انت اينان انا ملكا مغر هلو يمني لا چوالو بالين منفسا بالين مسكالين نالي لوچ منفسا بالي جاك برا چولا لا چو ملكا بالي يون لا چو اگر تلو تا چون هلو يكبل سلا امگریشن يا وراونو بتلا سر رفی جو بدا جم رك هزا موت اتا قطو نال بتا ام اسفل لاغ نگر كمونو ميتنسانو ብዙዎች ሄደው ሄደው መጨረሻ ላይ በጋብቻ ወይ በሌላ ነገር ካልወጡ በስተቀር በቪዚተርም ወጥቶ በስቱደንት ቪዛም ወጥቶ በድንበርም ወጥቶ አገርም ተሻግሮ አሳይልም ይጠይቃሉና በጣም ኢንተረስት አለ ብዙ ጉዳይ ላይ ብዙ ጊዜ ምን አሳይልም ከመጠየቁ ሰዎችም ጋር በቅርበት የሚያውቁ ነገርም ስላለ ነው። እዚህ ካናዳ ኢሚግሬሽን ሪፊጂ ቦርድ ኦፍ ካናዳ ለሚባለው እዚህ ካናዳ ላለው ድርጅት ኦርጋናይዜሽን ወደ 10 ዓመት አካባቢ አስተርጓሚም ሰርቻለሁ እና እንደዚሁም ደግሞ አሳይልም መጠየቁ ሰዎች ጋርም ሆኜ አንዳንድ ምክር እሰጣቸዋለሁ። ስለዚህ አሳይልም ኬዝ አንዳንድ ጊዜ የማይሳካበት ምክንያት ለምንድን ነው? ወይም ለአሳይልም ኬዝ ትልቅ እንቅፋት የሚሆኑ አንዳንድ ነገሮች ምንድን ናቸው? እነዚህ ነገሮች ለነገራችሁ እፈልጋለሁ። የመጀመሪያ ነገር ቪዛ ከአንድ ሀገር ስትወጡ አገር መሄድ ፈርቻለሁ እያላችሁ ነው፣ እዛ ሀገር እያለሁ ችግር ደርሶብኛል እያላችሁ ነው፣ እስራት ግርፋ ደርሶብኛል ለህይወቴ ፈርቻለሁ እዚህ ሀገር ውስጥ መኖር እያላችሁ ነው። እንደዛ ከሆነ በተለይ ቪዛ ወስዳችሁ ለረጅም ጊዜ የምትቆዩ ከሆነ ከአምስት ስድስት ወር ሰባት ስምንት ወር የምትቆዩ ከሆነ እሱ ጥሩ አይደለም እና ይሄ ሊያምኑ አይችሉም። ለምን ቶሎ ብላችሁ ከሀገር አልወጣችሁ ብሎት ነገር አለ። ሌላ ደግሞ ዲሌይ ኢን ሬፊጂ ክሌም፣ ወደዛ ወደምትሄዱበት ሀገር አሜሪካ ወይ ካናዳ ሌላ ሀገር ሄዳችሁ ሬፊጂ ክሌም ሳትጠይቁም ረጅም ጊዜ ከቆያችሁም እሱም ጥያቄ አለው፣ ቢያንስ መመለስ አለበት። አሜሪካን ሀገር ሬፊጂ መጠየቅ የሚቻለው በአንድ አመት ውስጥ ነው፣ ከዛ በኋላ መጠየቅ አይቻልም። ስለዚህ ይህም ሌላ እንቅፋት ሊሆን የሚችል ነገር ነው። ሌላ ደግሞ ወደ አገር ቤት መመላለስ አንድ ሰው ችግር አለብኝ ብሎ ይድሩ ደረሰብኝ ችግር በቅንጅት ይሄድና ከዛ በደጋግሞ ተመላልሶ ከሆነ ከዛ ባለ ነገሮች ካልተቀየሩ ያም ችግር ሊያጠፋ ይችላል፣ ሊያመጣ ይችላል። ስለዚህ በስራ በሆስተስ በሌሎች ነገሮች የምትመላለሱ ከዛ ባጭር ጊዜ ውስጥ አሁን ነገር እንዳጋጠማችሁ አድርጋችሁ ካልተናገራችሁ ፕሮሰሳችሁ ችግር ሊኖር ይችላል። ሌላ ደግሞ ትልቅ ችግር ምንድነው? ሚስ ሪፕሬዘንቴሽን የሚባለው ነው፣ ወይም ኦሚሽን የሚባል ነገር። ለምሳሌ አሜሪካ ወይ ካናዳ አፕላይ አድርገህ ታውቃለህ ወይ አውስትራሊያ አፕላይ አድርገህ ታውቃለህ ሲባል አላቅም ስትሉ አፕላይ አድርጋችሁ ከሆነ ቪዛ ጠይቃችሁ ከሆነ በተለይ አምስት ሀገሮች ኢንፎርሜሽን ይቀያየራሉ፣ አሻራ ይቀያየራል። ኒውዚላንድ፣ አውስትራሊያ፣ ዩኬ፣ አሜሪካ እና ካናዳ። ስለዚህ ያውቃሉ ስለሚቀያየሩ። ስለዚህ እነዛ ነገሮችን መደበቁ አያስፈልግም። አፕላይ አድርገህ ታውቃለህ? አዎ። አፕላይ አድርገህ ተከልክለህ ታውቃለህ የምልባለው ነገር ኖ ካላችሁ እሱም ችግር ያመጣል። ኦሚሽን ወይም ሚስ ሪፕሬዘንቴሽን አንዳንድ ጊዜ እንዳውም ጭራሽ ለአምስት ዓመት ወደዛ ሀገር እንዳትገቡ ልትደረጉ ትችላላችሁ። ስለዚህ ያለው ነገር አደብቁ። መደበቅ አንዳንድ ጊዜ አይጠቅምም፣ ይህ ችግር ሊፈጥር ይችላል። አንዳንዶቻችን ደግሞ ያለ ፓስፖርት ገብታችሁ ወይ ፓስፖርት ደብቃችሁ የምትገቡ ሰዎች ትኖራላችሁ በድንበር። እናንተ ደግሞ በተለይ ኢትዮጵያዊ ሆነ ኢትዮጵያዊነታችሁ የሚያሳይ መታወቂያ ወይም በር ሰርቲፊኬት ኤርትራም ሆነ እንደዛ የሚያሳይ ካላሳያችሁ አይደንቲታችሁን ካላወቁ ኤስታብሊሽ ካላደረጋችሁ ሊያስሯችሁ ይችላሉ ለረጅም ጊዜ። ስለዚህ ጥንቃቄ ማድረግ የሚያስፈልጋል። ባለፈው እንደነገርኳችሁ አሜሪካ ድንበር ላይ ኤርፖርት ላይ የሚጠይቁ ከሆነ እዛ ላይም ደግሞ አንዳንድ ጊዜ ሊያስሩና ሊያጉላሉ ይችላሉ እና ወደ ሀገር ከገቡ በኋላ መጠየቅ ይቻላል እና እነዚህ መሳሰሉ ነገሮች ፕሮሰሳችሁን ሊያሰናክሉ ይችላሉ እና የምታቀርቡትን ነገር መረጃ ያለው ዶክመንት ያለው ቢሆን ይመረጣል። ደግሞ እንደዚሁ ጀነራል ነገር ሳይሆን እንደዚህ በደንብ አድርገህ ተጨባጭ በሆነ ሁኔታ ጥሩ ኬዝ አዘጋጅታችሁ ካቀረባችሁ ሊቀበሏችሁ ይችላሉ። ደግሞ ስለ አሜሪካ በቃ አሁን በቃ ይህንን ቪዲዮ ከመስራት በፊት ስሰማ ነበረ የአሳይለም ሎየሮች ሲያወሩ ሰምቻለሁ። ሁለት ናቸው እንደውም ከስቴት ወደ ስቴት ይለያያል። ሊበራል የሆኑ ዲሞክራቲክ የሆኑ ስቴቶች ለምሳሌ እንደ ኒውዮርክ፣ ቺካጎ እዛ ሀገር ያሉ ጃጆች ሞር ኬዛቸውን የመቀበል ቻንስ አለው። እነዚህ ሌሎቹ ደግሞ እንደ ኮንሰርቫቲቭ የሆኑ ሪፐብሊካን እንደ ቴክሳስ እና የመሳሰሉ ፍሎሪዳ እነዚህ አካባቢዎች እነዚህ ደግሞ ኬዝን የመቀበል እንትናቸው በጣም ጠበቅ ያለ ነው። ሌላ ጊዜ በምሰራው ቪዲዮ የትኛ ስቴት የተሻለ እንደሆነ አሳይልም ለመጠየቅ ወይም ፍርዳችሁን ለመጠበቅ ሄድንጋችሁን ለመጠበቅ ይህን እነግራችኋለሁ፣ ወይም የትኛው ደግሞ የባሰ እንደሆነ እነግራችኋለሁ። እና እነዚህ የመሳሰሉ ነገሮች ተጠንቅቃችሁ አፕላይ ካደረጋችሁ አሳይልም ከዛችሁ ሳክሰስፉል ይሆናል። እና በዚህ ጉዳይ ላይ ቆይቻለሁ። ሌሎች ነገሮች ደግሞ አሁን የሚያወራችኋሉ በጣም አስፈላጊ የሆኑ እና ሁልጊዜ በዚህ በፕሮግራም ላይ የተከታተላችሁ ላይክ፣ ሼር፣ ፎሎ ስለምታደርጉኝ አመሰግናለሁ።